ኦኬ ነው። አሁን ደግሞ ይሄ መላላጫውና ጭኑ ይለያያል። ሁለቱም በአንድ ላይ መስመር እንደዚህ መስመር እንደዚህ ተገነጠለ። እሺ የበስሚያ ነው። ከዛ እንደዚህ በቢላዋ ቀስ እያደረጉ ማላቀቅ። ታምሩ እሺ ቀጥያ ደግሞ በዚህ ነው በኩል ያለው ደግሞ ማላቀቅ። ከዛ ደግሞ እዚህ መላላጫ አለ አይደል? መላላጫ እዚህ አጥንቷን አይተን ደግሞ እንዲህ ስናደርገው እንዳላቀቅ ነው ማለት ነው። ይሄ መላላጫ፣ ይሄኛው ደግሞ ልክ እንደዚህ ነው። ያው እንዳሁን አድርገሽ ማለት ነው። ይሄው እንዲላታ። ከዛ እዚህ ደግሞ አጥንት አለች። እዚህ የማቀፊያውን እንትን ለመለየት ማለት ነው፣ የፈረሰኛ የሚባለውን ለመለየት እዚህ አጥንት አሉ። እነሱን በሁለቱም ሳይድ እንደዚህ እናላቃለን። እንደዚህ ካላቀቅን በኋላ በሁለት እጃችን እንደዚህ እንዝና መሳብ። ትንሽ ጠንከር ያለ ስለሆነ ያስቸግራል አይደል? ትንሽ ያው እንደዚህ ይሄ ፈረሰኛ የሚባለው ማለት ነው። ኦኬ እሺ። ይሄን ከጨረስን በኋላ እዚህ የሆድ ዕቃው አለ። የሆድ ዕቃውን ማውጣት ነው። እሱስ እንዴት ነው? አስቸጋሪ ነው ወይ ቀላል ነው? ይሄ ቀላል ነው። ደግሞ መቋደሻ የምትባለው ከዚህ ውስጥ ነው የምትወጣ። እንደዚህ ትቆረጥና እቺ መቋደሻ የምትባለው ከውስጥ የሚወጣ ቆሻሻ አለው። እንደዚህ እናደርግና ይሄ ደግሞ ከሁለት ይቆረጣል። ከሁለት ይከፈላል። ይሄ ከሁለት እንደዚህ ያው መለያለው። እንደዚህ ከሁለት ይከፈላል። ጠንካራ ነው። ጠንካራ ነው። ይሄ እንደዚህ ከሁለት ይከፈላል። ጉሮሮ ደግሞ ከዚህ በቃ ከአራት ማድረግ እንችላለን፣ ከሶስት ማድረግ እንችላለን። እንዲህ እንቆርጣለን። የጉሮሮ እንደዚህ ከአራት ከቆራረጥን በኋላ እንደ ፍላጎታችሁ መቆራረጥ ትችላላችሁ። ከሶስትም መቆራረጥ ትችላላችሁ። ከአራት
በጎን ደግሞ ድስታችን እየተቆላላ ነው። ያው ስልሱ እንደዚህ ይቁላላል። አሁን ምንና ምን ጨመርሽበት ድስቱ ላይ? ያው መጀመሪያ ሽንኩርቱ በደንብ ይበስላል። ከዛ ሽንኩርቱ በደንብ ከተቁላላ ማለት ከተጠበሰ በኋላ ዘይት አደርጋለሁ። ያው መጠኔን አውቃለሁ። ከዛ ደግሞ ዘይት ካደረኩ በኋላ ካሁንም ከዘይቱና ሽንኩርቱን በደንብ አቁላልቼ ከዛ በርበሬ ጨምራለሁ። አሁን ያው በርበሬውን እና ሽንኩርቱን ዘይቱን አድርጌ በደንብ እያሸሁት ነው እና ያው ይሄን ይመስላል። በጣም ወፍራም ነው። እና አሁን ለአንድ ዶሮ ምን ያክል ሽንኩርት ያስፈልጋቸዋል? ያው 1 ኪሎ ነው አሁን ያደረኩበት። 1 ኪሎ ግን እንዴት ነው? በቂ ነው? ያው በቂ ነው ማለት ለትንሽ ቤተሰብ አሁን ቢያንስ 3 ነን። ለ3 ቤተሰብ ይበቃል። ግን ሰው በዛ ካለ ደግሞ 1 ተኩል ምናምን ልናደርግ እንችላለን። አይ ጥሩ ነው። እና ቅቤ ታደርጋላችሁ? በዘይት ብቻ ነው የምትሰሩት? ያው መጨረሻ ላይ ቅቤ እናደርጋለን። ተሰርቶ ካለቀ በኋላ ነው? አዎ ሊወጣ ሲል መጀመሪያ ቢሆንስ ችግር አለው ወይስ ምንም ችግር የለውም? ያው እንዲያስታቅ ነው እንጂ ችግር የለውም። አሁንም ቢሆን ይሆናል። አሁንም ቢሆን ማድረግ ይቻላል። ጣዕሙ እንዲያስታቅ እና ብዙ ጊዜ ደግሞ ዶሮ ሲሰራ የሚጣፍጠው በምድጃ ነው ይባላል። በኤሌክትሪክ ሲሰሩ እንዴት ነው? አሁን በደንብ ብስል ስለሚል ይሄ ያው እንትን አይለውም፣ ብዙ አያበስለውም። በጣም ፈጣን ስለሆነ ቶሎ የእንትን የማለት ባህሪ አለው። ግን ምድጃ በደንብ አሁን በእንጨት ከሆነ በተለይ በጣም ነው የሚያበስለው። እንጨቱ ያፈጥነዋል ወይስ ያዘገየዋል? ያው እኩል ነው። አሁን ስቶቭ ግን በጣም ፍጥነት አለው፣ ፓወር ምናምን ስላለው በጣም ፍጥነት አለው። ጥሩ ነው። ተመልሰን እንመጣበታለን። እንዴት ነው አጥባችሁ ጨርሳችኋል መሰለኝ አሁን ዶሯችሁን? አሁን ታጥቦ ጨርሰናል። ዘብስፈን ቆይተናል። በሎሚና ባጃክስ ታጥቧል። ነው ጽድት ብሏል። እሺ እንግዲህ የታችን ያው ዶሮ 12 ብልት አለው ሲባል ሰምቼ ነበርና ይሄን ነገር እውነት ነው ወይ አይደለም የሚለውን ነገር አንቺ ጋር ለማጣራት መጥቻለሁ። ይሄ ነገር እውነት ነው ወይስ ምን ትያለሽ? አዎ እውነት ነው። 12 ናቸው። 12 አካላቶቹ 12 ናቸው። 12 ናቸው። እሺ ከስማቸውን ጀምር እስኪ። እሺ 2 አጭር እግር። አጭር እግር የትኛው ነው? ሲያነሳሽ ያሳይ። 2 አጭር እግር ይሄና ይሄ ማለት ነው። 2 አጭር እግር 2 ረጅም እግር 4 ይሆናል። 4 መላላጫው 2 አሉ 6። ከዛ ይሄ ደግሞ ፈረሰኛ የሚባለው 7። ይሄ ደግሞ ማቀፊያ። እሺ 8። ይሄ ደግሞ ከዚህ የሚቆረጠው ነው 9። እሺ ከዛ ይሄ ክንፍ አለ 11 ጉሮሮ 12 ይሞላል። በጣም ደስ ይላል። አሁን ምንድነው የምታደርጉት? ያው እንግዲህ አሁን ወደ ድስት ልናስገባው ነው። አብሮ እንዲቁላላ ነው። ወደ መስሪያችን ይገባል። በጣም ጥሩ። ድስታችሁን በደንብ እንትን ብሏል መሰለኝ። አዎ ያው በደንብ ተቁላልቷል። በጣም ቅድም አስቁላላ የቆየው ዶሮ እያጠብን በጎን ደግሞ ስቁላላ ነበረ። ምን ያክል ደቂቃ ይጨርሳል ከዚህ በኋላ? አሁን ቁሊቱም ደርሷል እያላችሁኝ ነው። ዶሮም ታጥቧል። እዚህ በኋላ ጠቅላላ ለማብሰል ምን ያክል ደቂቃ ይጨርሳል? 15 ደቂቃ። 15 ደቂቃ ቢያንስ እንደዚህ ይፈጃል። ኦኬ። እንደዚህ እየጨመቅን እናስገባለን። ድስቷ ግን አታንሳችሁ? አታንስ። ያው እንሰራባታለን እንዴ። ቆንጆ ዶሮ ነው። ዋው በጣም ደስ ይላል። እንቁላልም አለው አለው። ያው አላጥ ነው። አሁን እያላጥን ነው። በጎን እየተላጠ ነው። ይሄን ይመስላል። ፈረሰኛው ቶሎ የመፍረስ ባህሪ ስላለው ቆየት ብሎ ነው የሚገባው። እሱ በኋላ ነው የሚገባው ማለት ነው። አዎ አብሮ ከእንትን ካለ ቶሎ የመፍረስ ስጋት ስላለው በጣም ቶሎ የመፍረስ ባህሪ ያለው እና ከዚህ በኋላ የሚጨመርበት ነገር አለ? በቃ ይጨረሳችሁ አለ። አሁን መጨረሻ ላይ ቅቤ ይጨመራል።
መጀመሪያ ጥሬ ጨው እንጨምራለን። ከዛ ከጨመርን በኋላ ቅቤ ሊወጣ ሲል ይጨመራል። ያጣፍጠዋል በጣም። በጣም ነጭ ሽንኩርትም አለ። ነጭ ሽንኩርትም እንጨምራለን ወደ መጨረሻ ሊወጣ ሲል። ጥሩ፣ በጣም ደስ ይላል። ያው አያያዛችሁ በጣም ያምራል። እንደሚጣፍጥ ተስፋ አደርጋለሁ። እስኪ ተመልሰን መጨረሻ ላይ ደግሞ እንገናኛለን። እንዴት ነው መረቁ? በቂ ነው ወይስ ያው ትንሽ ይሆናል? ስንጨርስ አሁን ይብሳል ብለን ነው በደንብ እንዲታሽ አብሮ ከጨው ጋር ያው ስንጨርስ እናደርጋለን። ስጋው ሲበስል ትንሽ ይሆናል እንጂ አይበዛም። ከዚህ አይበዛም። እሺ አሁን ተመልሰን መጥተናል። ያው ወደ ማጠናቀቁ ደረጃ ደርሰናል። አሁን እንቁላላችን እንጨምራለን። እንዲያው ቅባቱ እንዲገባ ሰንጠቅ አድርገን እንደዚህ እንጨምራለን። ያው ይሄንን ይመስላል። አሁን ሁሉንም ጨማምረናል። እንቁላልም ጨምራችሁ ጨርሳችኋል? ሁሉና ወዶ ተጨማምሯል። ሽንኩርትም ጨምሬያለሁ፣ ቅቤም ጨምሬያለሁ። ስለዚህ በቃ እያለቀ ነው ማለት ነው። ሁሉም አልቋል። ያው በቃ አሁን ጨውቤን ቀንሻለሁ እና ሊወጣ ነው። በቃ እንግዲህ ሲበርድ ይበላል ማለት ነው። እሺ እንግዲህ አብራችሁኝ ስለነበራችሁ እጅግ በጣም አድርጌ አመሰግናለሁ። እሺ እናመሰግናለን። ያው ከእንግዲህ ጨርሰናል፣ ወጣችንን አጠናቀናል። ያው ሀሳብ አስተያየት ካላችሁ ኮሜንት ስራ አስቀምጡልን። ላይክ፣ ሼር፣ ሰብስክራይብ ማድረጋችሁ ግን እንዳይረሳ።